አንዲት እናት በልጇ ላይ ይህን ያክል ትጨክናለችን ብዬ አላስብም። በእናትየው እጅ ላይ ከ700 ሺህ ብር በላይ እጃቸው ላይ አሁን ሁሉ ነገር ተከፍሎ አለ። እኚህ እናት አልፈርምም፣ ልጄን ይዤ ሄዳለሁ፣ ትሞታለች፣ አስጊ ደረጃ ላይ ነች ሲባሉ ትሙት እቀብራታለሁ ነበር ያሉት። ይሄ ብዙዎቻችንን ያስደነገጠ ተስፋ ያስቆረጠ ነው። አልፈርምም ብትፈልግ ትሙት የሚል ጭካኔ ለመጀመሪያ ጊዜ በህይወቴ ላይ አይቻለሁ። ሲያመሰግኑ የነበሩ ሴት በአንድ ምሽት ምን እንደለወጣቸው ግራ ሰው እንዲለወጣል ብዬም አስቤያለሁ። ኃላፊነቱን ለአንተ ሰጥቻለሁ። አንዴ የመቼም ተባብራችሁኛል። በረካ ሁኑልኛል። ያቆያችሁ። በጣም ነው የማመሰግናችሁ። እንዲ በጣም ነው የማመሰግናችሁ። ተባብራችሁኛል። ሲረዷቸው የነበሩ እነ ቤቲ እዛ ቦታ ላይ እነ ዮድ በየቀኑ እየተመላለሱ ቦታ ርቀት አለ ሲሄዱ የነበሩ ልጆችን አላቃቸው መሬት ላይ አንጥፈው አስተኝተው ነው የወሰዷት። ሚኒባስ ላይ ቤት መስሪያ አይደለም የተጠየቅ ነው፣ ጀንበሬን ማሳከል ያለ ብትፈልግ ትሙት አንፈርም። እንግዲህ እናት በልጇ ላይ ይህን ያክል ጭካኔ ሲኖር እኔ ይሄ ወንጀል ነው። ለምንድን ነው ያንን ሁሉ ቃላቸውን አጥፈው በልጃቸው ላይ ጨክነው በሌሊት ልጃቸውን ይዘው ወደ ደሴ መግባት የፈለጉት? እነዚህ ሰዎች ከዚህ በኋላ በሚሊዮን የሚቆጠር ገንዘብ ቢሰጣቸው የበለጠ የበለጠ እየገደሏት እንጂ የሚያመጡት እያዳኗታል። ተለምነዋል መስ ያማል። እውነት የምነግርሽ እኔ ዛሬ ጥሩ ስሜት ውስጥ አይደለም ያለ። ተፈቀዱ ሆንን የሚሉት ነገር ካለ እኛም ተመልካቾችም ብንረዳው ብንሰማው ደስ ይለናል። በካሽጎ ይላኩ። ከባህር ማዶ ገንዘብ መላክ የሚያስችል መተግበሪያ ነው። ከፕሌይ ስቶር ወይንም ከአፕ ስቶር መተግበሪያውን ያውርዱ። በጣም ፈጣን፣ ለአጠቃቀም ምቹ፣ ምንም አይነት የአገልግሎት ክፍያ የማትጠየቁበት፣ የቪዛ ወይም የማስተር ካርዶን ተጠቅመው ገንዘብ ይላኩ። ገንዘቡ የተላከለት የሀገር ቤት ወዳጅ፣ ቤተሰብ፣ ዘመድ፣ ፍቅረኛ ምንም ሳይለፉ ከ800 በላይ የአቢሲኒያ ባንክ ቅርንጫፎች መቀበል ይችላሉ። ከፈለጉም ወደ አቢሲኒያ ባንክ አካውንታቸው በቀጥታ ገቢ ይደረጋል። በካሽጎ በፍጥነት ሀገር ቤት ይድረሱ። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ላይ በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው በዛሬ ቆይታዬ እንግዲህ ከዚህ ቀደም በጀንበር ጉዳይ ከኖርዌይ ከፍጌ ጋር ቆይታ አድርጌ ነበር። እንደተከታተላችሁት ጀንበር በተለይ ቬሎ መልበስ ትፈልጋለች። የቬሎ ልብሷን በሻንጣዋ ይዛለች። ቀይ ቀሚስ ደግሞ ፍቄ ይዞላት እንዲጠብቃት ትፈልጋለች። ቆማ መሄድ ትፈልጋለች። የታመመች በሳውዲ አረቢያ የነበረች ህይወቷን ለማትረፍ ብዙ ኢትዮጵያውያን ተረባርበው ኢትዮጵያ እናቷ እጅ ያደረሷት፣ ከዛ በኋላ ወደ ሆስፒታል ደርሳ ሕክምና እንድታገኝ ብዙ የጣሩላት ኢትዮጵያውያን ብዙ ናቸው በቲክቶክ መንደር። የዚህን ደግሞ ዋና ኃላፊነት ይዞ የነበረው ፍቄ ነው። እንግዲህ ፍቄ ኖርዌይ ነው የሚለው የቲክቶክ ስሙ። ከእሱ ጋር በእሷ ጉዳይ ላይ ቆይታ አድርገን ለእሷ ድጋፍ እንድታደርጉ በእናቷ በኩል ብለን የእናቷንም አካውንት አስቀምጠን ነበረ። በትላንትናው ዕለት ሌላ ታሪክ ተፈጥሮ በቲክቶክ ላይ እንግዲህ ረጅም ሰዓታትን ያስቆጠረ የቀጥታ ስርጭት ነበር። ምንድን ነው የተፈጠረው የሚለውን ቆይታ ላደርግ ነው። እናንተ በያላችሁበት አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ፍቄ እንደምን አለ? ሰላም መስዬ፣ እንዴት ነሽ? ሰላም ነሽ? ሁሉ መልካም? እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ። ትላንት በጣም ከባድ ቀን እንዳሳለፍክ ተረድቻለሁ። ምክንያቱም ምሽት ላይ እኔም ለመጀመሪያ ጊዜ ከምሽት 3 ሰዓት እስከ ሌሊት 7 ሰዓት ድረስ በቀጥታ በቲክቶክ ከእናንተ ጋር ነበርኩና ከዛ በኋላ ያሉትን ነገሮች ለመስማት ለማየት ችያለሁ። አንተ ግን ቀደም ብለህ ነበረ በጀንበር ጉዳይ በቀጥታ ስርጭት ብዙ ብዙ ነገር ስታደርጉ የነበረው። ምንድን ነው ግን በአጠቃላይ የተፈጠረው ነገር? እስኪ ከዛኛው በፊት መጀመሪያ በጀንበሬ ጉዳይ ላይ በጣም ብዙ ኢትዮጵያውያኖች መልካም እጃቸውን ዘርግተው ተጨንቀንበት የነበርነውን የገንዘብ ችግር ፈተውልን፣ እውነት ለመናገር በጣም በብዙ እዳችንን ከፍለን አሜን ሆስፒታል ላይ በአሜን ሆስፒታል ባለቤት ግማሹ ተሸፍኖልን ኦልሞስት ከ700 ሺህ በላይ ደግሞ በእናትየው እጅ ላይ ሆኖ ከቤተሰቦቻቸው ጥያቄ መጥቶ ነበር። ከመጀመሪያው ጀምሮ የሚጠይቁት እባካችሁ ወደ መንግስት ሆስፒታል፣ ወደ መንግስት ሆስፒታል። እኔም ደግሞ ሁኔታውን ስመለከተው የጀንበሬ ጉዳይ
ረጅም ፕሮሰስ አለው። ቢያንስ ከስድስት ወር በላይ እንክብካቤ እየተደረገላት ጥሩ ምግብ እየበላች መቆየት ይገባታል ስለተባለ ነገሮችን አስተካክለን ያለፈው ሰኞ ቅዳሜ ለታ ድንገት ወጣች። ወደ ጳውሎስ ሆስፒታል በድንገተኛ ነው የተሄደችው። ምክንያቱም የቤተሰቦቿ ጥያቄ ነው ተደጋጋሚ ራሴን እስኪያመኝ ድረስ የሚጠየቀው በየጊዜው ያለው። እኔ እንደውም ተረጋጉ፣ ኢትዮጵያዊ እጁን ዘርግቶላቸዋል፣ ጀንበሬ ለውጥ እየታየባት አሜን ሆስፒታል ትቆይ የሚለውን ነገር ነበር የምለው። ትሄዳሉ። እዛ ደግሞ ሲደርሱ እንግዲህ አሜን ሆስፒታል ባለቤቱ እግዚአብሔር ይስጠው ተጨማሪ ፍራሽ አስገብቶ ሁለት አስተማሚ እዛ እንዲሆን ተደርጎ ሁሉ ነገር ተስተካክሎ ነው የነበር። መቼም እንግዲህ ደግሞ ኢትዮጵያ ውስጥ ያለው ሁኔታ የሕክምና ቦታዎች ላይ ብዙ ሰው ያውቀዋል እና እነዚህ ሰዎች ደግሞ እዛ ሲመደብ ደግሞ የሚፈቀደው አንድ ሰው ነው። እዛው ቅርብ ያለ ቅርብ ዘመድ የሆነ ሰው ተገኘ፣ ቤት እሰጣለሁ ያለች ሰው ነበረች። እንደዛ ስንል አይ ሰው ቤት ማንሄድም ሲሉ እሺ ምንድን ነው የምትፈልጉት? እነሱ ፍላጎታቸው ሙሉ ለሙሉ ደሴ መሄድ። ያንን ደግሞ ከመጀመሪያው ተነካል ሰው ከደሴ ወደ አዲስ አበባ ለተሻለ ህክምና ይመጣል እንጂ እንዴት ብለን ስንጠይቃቸው ለእኛ አልተመቸንም። ይሄ ሁሉ ነገር ደግሞ መምጣት የጀመረው እውነት ለመናገር በቃ ሰው እየሰጠ ያለው ገንዘብ፣ ሰው እያደረገ ያለው መልካምነት በዛ መሰለኝ። እውነት ለመናገር ሁኔታውን በጣም በፍጥነት እየለወጠው ነው የመጣውና እንግዲህ ሁለት ቀን እኔ ትንሽ ጥሩ ስሜት አልነበረኝም እና የህመም ስሜት ነበረኝና መሀል ላይ ክፍተት ነበረ ሁለት ቀን። እዛ ውስጥ ትናንትና ድንገት ተደውሎልኝ በሚኒባስ ጭነዋት ጀንበሬ ሊሄዱ ነው ተብሎ ቪዲዮ አሳዩ ላይቭ ሌላ ቦታ ላይ። ደነገጥኩ። የእውነት ለመናገር በቃ የሆነ ነገር ዱብዳን የሆነብኝ ምን ተፈጠረ? አንድ ጀንበሬ ከአሜን ሆስፒታል እንኳን ወደ ጳውሎስ ሆስፒታል ለመሄድ በአምቡላንስ አብረዋት እናቷና እህቷ አሉ። አዎ እኛም ግራ የገባን ይሄ ነው። ምክንያቱም እናትና እህት ናቸው ይሄንን ሞር እያደረጉ ያሉት። አንዲት እናት በልጇ ላይ ይህን ያክል ትጨክናለችን ብዬ አላስብም። ምክንያቱም የሳውዲ መንግስት እማያውቃት ጀንበሬ ኤርፖርት ስትደርስ ከአውሮፕላን ስትወርድ አምቡላንስ እቀበላለሁ ብሎ ደብዳቤ ካልጻፈልኝ አልክም ነው ያለ። በጣም ሴንሴቲቭ በሽታ ነው ያላት። ድንገት ቢመለስ ያ በሽታ ማዳንም አይቻልም። ስለዚህ አምቡላንስ ኤርፖርት ድረስ ገብቶ የተቀበላት ልጅ፣ ጳውሎስ ሆስፒታል ስትሄድ ከአሜን ሆስፒታል በአምቡላንስ የሄደች ልጅ፣ ከበቂ በላይ ገንዘብ ተሰብስቧል። በእናትየው እጅ ላይ ከ700,000 ብር በላይ እጃቸው ላይ አሁን ሁሉ ነገር ተከፍሎ አለ። አምቡላንስ እንኳን ጭነዋት ቢሄዱ ያው የመውሰድ መብት ሙሉ አላቸው። እናት ናቸው፣ እህት ናቸው። ኢትዮጵያን የተጠየቁት ለመንግስት ሆስፒታል አይደለም። ይዘው የሁሉ ሰው ጥያቄ ቀርቦለት ሲረዳ የነበረው እንድትድን በግል ሆስፒታል እንድትታከም። እዚህ ጋር በጣም ብዙዎችን ልብ የሰበረ እኔም እጅግ በጣም ያዘንኩበት አንድ ክስተት ነበር። ምሽት ላይ ይዘዋት እንዳይሄዱ ብዙ ጥረት ተደርጎ ካስቆሟቸው በኋላ ፖሊስ ጣቢያ ብዙ ነገር ከተፈጠረ በኋላ ወደ ሆስፒታል እንድትመለስ ተደርጎ ነበረ። በእኔው ቢሮ አቅራቢያ አዲስ ሕይወት ሆስፒታል መግባቷን እየሰማን ነበር በቀጥታ ስርጭት። እዛም ከገባች በኋላ ማሽን ያስፈልጋታል። ወደ አይሲዩ ውስጥ መግባት ወይም ወደ ጽኑ ህሙማን ክፍል ውስጥ ገብታ እርዳታ ማግኘት አለባት ተብሎ በህክምና ባለሙያዎች የቤተሰብ ፍቃድ፣ የቤተሰብ ፊርማ ያስፈልገናል ሲሉ ተጠይቀው ነበረ። አልፈርምም ነው ያሉት። ይህንን እንግዲህ በዛ ሰዓት እንግዲህ ምን ያህል ሰው ሲመለከት ነበር ቲክቶክ ላይ። እኚህ እናት አልፈርምም፣ ልጄን ይዤ ሄዳለሁ፣ ትሞታለች፣ አስጊ ደረጃ ላይ ነች ሲባሉ ትሙት እቀብራታለሁ ነበር ያሉት። ይሄ ብዙዎቻችንን ያስደነገጠ ተስፋ ያስቆረጠ ነው። እውነት እኚህ እናት በልጃቸው ሞት ለምን ጨከኑ? እንዴት እንዲህ ሊሉ ቻሉ? የሚለው ግራ አጋብቶናል። እናት ብለን ስንል ሁላችንም እናቶቻችንን ስለምናስብ ያለን ስዕል አለ፣ የምናየው እውነት አለ። የደነገጥነው ከዛ እውነት ስለራቀብን ነው። እና በዛ ሂደት ውስጥ እጃቸው ላይ ብር እያለ ብር የለም ሲባል ገንዘብ ሲዋጣ ተመልክቻለሁ። በጣም ያዘንኩት እሱ ነው። ምክንያቱም ሙሉ ማስረጃው ልኬልሻለሁ፣ አካውንታቸውን ገንዘብ ሲገባ። ምክንያቱም ኃላፊነት ሲዝኔ
ትክክለኛው ነገሮች መሄድ ስላለባቸው በበሽተኛ ስም ማንም ምንም ማድረግ ስለሌለበት ባለፈውን ቪዲዮ ላይ ተናግረዋለሁ። ለታማሚው ሰው መድረስ ያለብንን ለመድረስ ያለብን እና እጠይቅ ነበር። በጣም የሚያሳዝነው በቀን ውስጥ ከ240 ለአንድ ብር በላይ ለአንድ ሰው ለምግብ ማውጣት እንደሚችሉ ለብቻው፣ እሱ ደግሞ ሌሎች ወዳጆችን ለብቻ ለምግባቸው ተብሎ ለእህትየው ለእናትየው ተመድቦ ልክ እንደተበደለ ምግብ እንዳልቀረበላቸው ሰው። ምክንያቱም እኛ እንግዲህ ማድረግ የምንችለው ገንዘቡን መስጠት ነው። ያንን ያክል ገንዘብ ተስ ያ ሁሉ ነገር ሆኖ ትናንትና ሆስፒታሉ ጋር እንድትገባ ሲጠየቅ በጣም ያማል። ያ ሁሉ ብር ተሰብስቦ በእነሱ አካውንት ውስጥ ሙሉ ማስረጃ ሙሉ ደረሰኞች አሉ። ያ ሁሉ በሆነበት ብር የለንም የሚል ነገር ሲናገሩ አዘንኩ። እውነት ለመናገር አንዲት እናት ከትናንት በፊት ምን እያሉ እያለቀሱ ፍቅዬ እባክህን እንደው እንዳንተ አይነት እያሉ ሲሉ ስለ ገንዘብ ሲነሳ ሲያመሰግኑ የነበሩ ሴት በአንድ ምሽት ምን እንደለወጣቸው ግራ ሰው እንዲለወጣል ብዬም አስቤ አላውቅም። እንግዲህ ሆስፒታል ደርሰው ምንም ገንዘብ የለም ማለት ያሉት አዎ፣ ተሯ ማን አላቃቸውም ነው ያሉት። ማናቸውንም አላቃቸውም ሲረዷቸው የነበሩ እነ ቤቲ እዛ ቦታ ላይ እነ ዮድ በየቀኑ እየተመላለሱ ቦታ ርቀት አለ ሲሄዱ የነበሩ ልጆችን አላቃቸውም። ይሄ የእውነት ከአንዲት ኢትዮጵያዊ እናት አልጠብቀው። አንዲትም በሽተኛ ልጅ ይዘው አግተው እንደማለት ነው ለ ምክንያቱም አዲስ አበባ ውስጥ ወደ ግል ሆስፒታል አንዲት ፊርማ ብቻ ከነሱ እየተጠበቀ ገንዘቡን ይዘው ብቻ መሄድ ስለፈለጉ በዛ ሁኔታ ላይ ማድረጋቸው በጣም ያማል፣ ያሳዝን። እውነት ጀንበሬ የመዳን ጉጉት አላት። በጣም ያዘንኩትኝ እኔ መሪም እህቷ ነች። በጣም ያዘንኩት ጀንበሬን ታውቃለች፣ ህልሟን፣ ምኞቷን፣ ፍላጎቷን ቪዲዮ እየቀረጸች የምትልክል እሷ ነች። ትናንት ባለቀ መጨረሻ ሰዓት ላይ ሳወራት በዛው ሚዲያ ላይ ያለች አይታችኋል። እንቆቅልሽ እያለች ፍቄ አድነኝ እያለች ነው እንግዲህ የነበረው። ምንም እኛ ከቤተሰብ በላይ መሆን አንችል። ኢትዮጵያ ውስጥ ያለው ህግ ሲስተሙ ያ ስለሆነ ቤተሰብ ነው መፈረም የሚችለው። ቢፈርሙ ኖሮ ትናንት ማሽን ያስፈልጋት ነበር፣ ትገባ ነበር። ዛሬ አሁን በጠዋት ከእንቅልፍ የተቀሰቀስኩት ደሴ ደርሳለች ተባለ፣ ግን ሪፈራል ሆስፒታል እንኳን እንድትገባ ወረቀት ይዘዋል። አፍነው ነው ሌሊቱን ነው አደለ የተጓዙት? ሌሊቱን ነው የተጓዙት። ከባድ በሆነ ሁኔታ ነው ይዘዋት የሄዱት። ምክንያቱም መሬት ላይ አንጥፈው አስተኝተው ነው የወሰዷት ሚኒባስ ላይ። ለምን ያ ሁሉ መሆን እንዳስፈለገ፣ በአውሮፕላን መሄድ ትችላለች፣ በአምቡላንስ መሄድ ትችላለች። የያዙት ገንዘብ ነው የያዙት፣ ያ ከ700 ሺህ በላይ የያዙት ገንዘብ እንኳን እንዲነካ ካልፈለጉ፣ በቃ እንደራሳቸው ቆጥሮት ከሆነ ያ የጀንበሬ ገንዘብ። እኛ ህጉን እንጠይቃለን። ኢትዮጵያ ውስጥ ምን አይነት በዚህ መንገድ ላይ ምን መደረግ እንዳለበት እንጠይቃለን። ለምን ጀንበሬ እንድትታከም ነው እኛ ሁሉ ሰው እያንዳንዱ ግለሰብ ገንዘቡን አውጥቶ የሰጠው ጀንበሬ እንድትታከም እንጂ እነሱ ተመልሰው ገጠር ሄደን ቤት ሰርተን በቋሚነት ቤት እያከራየን ለእሷ ጥሩ ምግብ እናበላለን የሚል ቃል ነው ያወጡት። ይሄ በጣም ያማል። ቤት መስሪያ አይደለም የተጠየቅነው፣ ጀንበሬን ማሳከሚያ። ለአንድ ዓመት ሙሉ ሳውዲ ላይ ስትሰቃይ ቆይታ ዛሬ ደግሞ አገሯ ላይ ገብታ እግዚአብሔር ይመስገን መልካም ዶክተሮች ናቸው ያጋጠሙ፣ የሰጡን ተስፋ አለ። ለሶስት ወር ቤት ተከራይተን አዲስ አበባ ላይ ሌላ ይቅር ከሆስፒታል እንኳን ወጣ ባለሙያ ተቀጥሮ ቁስሏ እየታጠበ ጀርባዋ ላይ ከፍተኛ ቁስል አለ። ለምን አመት ሙሉ የተኛችበት እሱ ከተስተካከለ ፕላስቲክ ሰርጀሪ ጳውሎስ ተመልሳ ገብታ ይሰራላታል ተብለን ተስፋ ተሰጥቶ እሱን ሁሉ ተነጋግረን እሺ ብለዋል። አዲስ ነገር አድርገው ደብቀው ይዘው ሊወጡ ሲሉ ነው ድንገት ሰው የደረሰ። ያ ደብቀው ነው ይዘው ይሄዱ ነበር። ለእኔ ከትናንት ወዲያ ምን እያሉ ነበር? ፍቄ አንተን ሳናማክር የምናደርገው ነገር የለም፣ ይዘንም የምንሄድ ከሆነ እዚህም የምንቆይ ከሆነ አንተን ነው የምናማክር ብለው ቃላቸውን ሰጠው። ቃላቸውን በልተው ደብቀው ይዘው ሊሄዱ ሲሉ ነው እንግዲህ ተሯሩጠን፣ ፖሊስ ሁሉ ተሯሩጦ ተደብቀው መንገድ ላይ ያቆሙ ሲሉ የተይዘው ነበር። የመጨረሻ እንግዲህ ከዛ በኋላ ህጉ ማስገደድ አይችልም። እናት አሉ እዛ ጋር እህት አለች። ሆስፒታል ለማስገባት ተስማማል። የልጅቷን የጤና ሁኔታ አስረድተናል። በጣም ታግለናል። መጨረሻ ላይ ግን ያደረጉት አንፈርምም አሉ። ብትፈልግ ትሙት አንፈርምም። እንግዲህ እናት በልጇ ላይ ይህን ያክል ጭካኔ ሲኖር
እኔ ይሄ ወንጀል ነው። ገንዘብን ለማግኘት ሲባል አንድን በሽተኛ ሰው አፍኖ የሚያዝ ወንጀል። እኔ የህግ ባለሙያዎች ይህንን አይተው እውነት ሀቅ ይዘው የሚኖሩ ሰዎች ደሴ ላይም ያሉ የትም ቦታ ላይ ያሉ የህግ ባለሙያዎች ቢያግዙ ወደፊትም እንዲህ አይነት ነገሮች በምን አይነት መንገድ ነው የአንድ የበሽተኛ መብት 18 ዓመት ያለፈው ሰው በሽተኛ ሆኖ ሲቀመጥ መብቱ እስከ ምንድን ነው? እሷ መዳን እየፈለገች መታከም እየፈለገች ለነሱ ስላልተመቻቸው ብቻ ለአስታማሚ ስላልተመቸ እኛ ባለሙያ ይቀጠር ብለን ለእኛ አልተመቸንም ነው የነሱ። ለምንድን ነው የጎደለው? አንድ የድምፅ መልእክታቸው ላይ ጥቄ ይቅርታ የላኩልህ አንተም የላክልኝ የድምፅ መልእክት ላይ የእሷ ታናናሾች ስላሉ አለቀሱብኝ፣ ተንጫጩብኝ እና ሄጄ ልምጣ ጀንበሬንም መሪምንም እህቷ ማለት ነች መሪም አደራ ላንተ ሰጥቻለሁ አደራ ብለው ሲያስፈቅዱ ነበረ። አይደለም እቺን ታማሚ ልጃቸውን ይዘው ሄደው ሊሄዱ ቀርቶ ታናናሾቿን አይተው ለመመለስ አንተን አደራ ሲጠይቁ ነበረ። ፍቄዋ እንዴት አደርክ? ደህና አደርክ ሆይ? ሰላም አደርክ ሆይ? ደህና ነህ ሆይ? እንዴት ነህ? እኔ ጀንበሬ እናነኝ እና እኔም አይኔን አሞኛል። አይኔን አሞኝ እንዲሁ አንድ 15 ቀን ቀድር እንኳ ህድ ብዬ ልንጣ ብዬ ነው። ልጆችም ደግሞ እዛ ያሉት እንዲሁ በጣም ተንጫጩብኝ። ልጆች ሳይላቸው ነው እዛ በጣም ተንጫጩብኝ፣ አለቀሱብኝ። ህድ ብዬ ልንጣ ኃላፊነቱን ለአንተ ሰጥቻለሁ። አንዴ መቼም ተባብራችሁኛል፣ በረካ ሆኑልኛል። አላህ ያቆያችሁ። በጣም ነው የማመሰግናችሁ፣ እንዲያው በጣም ነው የማመሰግናችሁ። ተባብራችሁኛል፣ ኃላፊነቱን ላንተ ሰጥቻለሁኝ። መሪየምንም እንግዲህ ላንተ ሰጥቻለሁኝ፣ ጀንበሬንም ላንተ። መቼም እናንተ ናችሁ ያሰባችሁባት። አንዴ ኃላፊነቱን ለአንተ ሰጥቻለሁኝ፣ እንዲያው በጣም ተባብረኛል። አላህ ያቆይህ። አንዴ ጊዜ ህጀ ሀዲ ብዬ ልንጣ በጣም አሞኛል። ልጆቹም አለቀሱብኝ፣ መላው ጠፍቶኝ ነው። ፍቄዋ በጣም ነው የማመሰግንህ እልሃለሁ። ይህ መልካም የሆነ ግንኙነታችሁ እና አንተም ሌት ተቀን እየለፋ ገንዘብ ሰዎች እንዲረዱ እየጣርክ ይህን ያህል ገንዘብ በተሰበሰበበት ወቅት ለምንድን ነው ያንን ሁሉ ቃላቸውን አጥፈው በልጃቸው ላይ ጨክነው በሌሊት ልጃቸውን ይዘው ወደ ደሴ መግባት የፈለጉት? ምንድን ነው የተረዳኸው? እንደኔ ፕሬዠር በቃ ግፊት አለ። የገንዘቡን መብዛት እያዩ የመጡ ሰዎች ተስፋ የማስቆረጥ ለማትድል ልጅ የማለት ሁኔታ እየተባለ ገንዘቡ ሳይባክን ገንዘቡ ሳይጠፋ የሚል ሁኔታ ነው እንግዲህ ለእኔ የተረዳሁት። ለምን ያ ሁሉ መልካምነት ያቺ እናት በዛ ትሆን በዛ ሁኔታ ትናንትና ሲያወሩ መስማት ለእኔ ከብዶኛል። የሰው ልጅ እንደዚህ የሚለወጣል ብዬ ጠብቄ አላቅም። ትናንትና አንዳቸውንም አላቅም ያሉት ገንዘብ የሚባል አልሰበሰቡ፣ አንድም ሰው አላቅም። ይሄ ደግሞ መልካም ልብን ያጠለሻል። አዎ በጣም መልካም ሰዎች። የእውነት ለመናገር ገንዘቡ ሲሰበሰብ እኔ እዚህ ቲክቶክ ላይ እና እንግዲህ የቀረብነው መስያ አንቺ ጋር ነው። ልክ አንቺ ጋር ለመምጣት አንድ ቀን ሲቀር ከ700 ሺህ ብር በላይ ኦልሬዲ ሰብስበን ጨርሰናል ያን ጊዜ። ከዛም በኋላ እዚህ ላይ ከተላለፈ በኋላ በየጊዜው የሚገባ ገንዘብ አለ። እኔ የእውነት ነግሬያቸዋለሁ። ለጀንበሬ ነው እንጂ የቆምኩት እኔ ለግለሰቦች አይደለም። ያኔ ማንስተን ነበረ፣ ቤተሰብን ለማቋቋም አይደለም ታማሚዋን ለመርዳት ነው ብለህ ነበር። የእኔ አቋም አሁንም ያ አሁንም ያለኝ ሁኔታ በጀንበሬ ጉዳይ ላይ አሁንም ዝም አለ። ዛሬ ጠዋት ከእንቅልፍ የተቀሰቀስኩበት ስልክ የበለጠ ያመ ነበር። እንረዳታለን ካላችሁ አሁን ደሴ ደርሳለች፣ ቤት ተከራዩልን ዶክተር ቅጠሩልን የሚል መልእክት መጣ። ያን ሁሉ ገንዘብ ይዘው ሄደው እዚህ ዶክተሮች፣ ሐኪሞች አሉ የሚያግዙ ባካችሁ እየተባሉ ተለምነው ያለ ወረቀት ሪፈር ሳይባሉ ደሴ ሄደው ሆስፒታል መግባት አቅቷቸው አሁንም እየተሯሯጡ የኛው ቤተሰብ ለምን ነበር እንግዲህ ወረቀቱን ስ እንኳን ለምን ይዘው አልሄዱም? አሁን መጨረሻው ሰዓት ላይ ወንድም ካሊድም ተሳትፎበት ነበረ። እሱ እንደውም ጉዟቸውን ለመግታት ሌሊት ተነስቶ ያሉበት ቦታ ደርሶ ለማስቆም ጥረት ሲያደርግ ነበረ። ነቤቲ ዮዲት፣ ሌሎች ሁለት ወንዶች ስማቸውን አላወቅኩም ይቅርታ፣ እዛ ቦታ ላይ ነበሩ። ግን ከአቅም በላይ በሆነ ሁኔታ
ይዘው ከወጡ በኋላ አንዴ ዘውዲቱ ነን፣ አንዴ አሚን ሆስፒታል ነን፣ አንዴ ደግሞ ስቴዲየም ነን ብለው አድራሻ ሲቀያየሩ ነበረ። ልጅቷን ለማሳከም ቢሆን ወረቀቱንስ እንኳን ይዘው ለምን አልሄዱም ነበር? ወንድም ካሊድም የገባላቸው ቃል ነበረ። ምክንያቱም ልጅቷ መትረፍ አለባት፣ የመዳን ጉጉቷ ከፍተኛ ነው። በእውነት በጣም የምታሳዝን ምስኪን ነች። አለ እድሜዋ እድሜ ተጨምሮ ስደት የወጣች ነች። አሁን 19 ዓመቷ ነው። በፓስፖርት እድሜዋ ግን 24 ነው። ይሄ እንግዲህ ሀቅ ነው። ሰነድ ላይ የተያዘውን ቢሆንም ትክክል ነው ብለን የምናምነው እውነታው ግን ይሄ ነው። ለምንድን ነው ወረቀት እንኳን ይዘው ያልሄዱት? እዛ እስከሄዱ በኋላ አሁን መርዳት ከቻላችሁ እርዱ ማለት ምንድን ነው? አሁንም ገንዘብ ለስብሰባ ፈልገው ነው ምንድን ነው? እንግዲህ እኔ የተረዳሁትኝ እነሱ ጋር ያለው ፍላጎት አሁንም ያው በጣም በሚያሳዝን እና በሚያሳፍር ሁኔታ እህትየው ይሄ ነገር ከመሆኑ ከሶስት ቀን በፊት የነገረች የሶስት ወር እርጉዝ ነኝ የሚል ነው። ትናንትና አንደኛው መኪናውን ይዘው ከመጡት ውስጥ የእሷ እጮኛ ወይም ደግሞ ወደፊት የትዳር አጋሯ የሚሆን ነው ኒካ ማሰር ትፈልጋለች። በጣም በሚያሳዝን ሁኔታ ሴታፕ እየተሰራ እየተደረገ የነበረው ነገር ይሄ ነው። ቤት እንሰራለን፣ ቤቱ እየተከራየ ለእሷ ወተትም ምግብን መግዛት የምንችልበት ሁኔታ ይኖራል። ኢትዮጵያዊን በዚህ ደረጃ ማሞኘትም አንዳንዴ ያሳፍራል። የእውነት እህትን የእውነት ልጅን ይዞ በአግባቡና በስርዓቱ ለልጅ ሕይወት መጨነቅ ሲገባቸው ይሄ ሁሉ ኢትዮጵያዊ ሲጨነቅ እናትን ያክል እህትን ያክል ነገር ሆስፒታል ውስጥ አንፈርምም ብለው ለምን? የነበረችበት ሁኔታ ከባድ ስለሆነ ግዴታ ማሽን ስለሚያስፈልጋት የልብ ምቷ ኦክሲጅኗ ወርዶ ስለነበረ የልብ ምቷ ትክክል ስላልሆነ ብሎ ነው ሐኪሞቹ እንግዲህ እዛ ጋር ያስረዱ። ገንዘብ የለም ሲሉ በደቂቃ ውስጥ ከ80 ሺህ ብር በላይ ተሰብስቦ አሁን እኛ እንከፍላለን 65 ሺህ ብር አስይዙ ሲባል በቃ እሺ፣ ይህን ያደረግነው ተርፎን አይደለም። እያንዳንዱ ሰው ሲሰጥ የነበረው ልጅ ያለው በስደት ተንከራቶ ያገኘው ገንዘብ በመከራ የመጣ ነው። ነገር ግን ጀንበሬ ታሳሳለች፣ አድኑኝ ነው እያለች አለች። እኔ አሁንም እኔ የመንግስት አካላት ይህን የሚሰሙ የሴቶችና የህፃናት ጉዳይ የሰው መብት መከበር ስላለበት ጀንበሬ መብቷ ተከብሮ መሆን ስላለበት እኛ በገንዘቡ ዙሪያ እናትና እህት ያሰቡት ነገር ወይም እነሱ የፈለጉት ነገር ከዚህ በላይ ሌላ ገንዘብ ገንዘብ 700 ሺህ ብር ተይዞ በመንግስት ሆስፒታል ወይም ደግሞ በሌላ ቦታ ላይ ከበቂ በላይ ተሰብስቧል። አሁን ከዛ በፊት የነበረ እዳዎች በሙሉ ተከፍሎ ጨርሰ አንድም እዳ የለባቸው። በእናትየው እጅ ደግሞ ያ ሁሉ አለ። ኦልሬዲ ልኬልሻለሁ፣ አካውንት እንትናቸውን፣ የባንክ ካርዳቸውን፣ የላኩልኝን ዝርዝር እጃቸው ላይ አለ። ይሄ ሁሉ ስላለ አሁን ከዚህ በኋላ የገንዘብ ጉዳይ አሳሳቢ አለ። እነዚህ ሰዎች ከዚህ በኋላ በሚሊዮን የሚቆጠር ገንዘብ ቢሰጣቸው የበለጠ እየገደሏት እንጂ የሚያመጡት እያዳኗት አለ። እኔ የመጨረሻው ይቅርታ ፍቄ ከላክልኝ ውስጥ ያው ተመልካቾችም እንዲያውቁት ነው 665179 ብር ከ99 ሳንቲ ብሩ ነው ፍቅ በሚል ልከውላል። አዎ እንግዲህ እሱ አሁን በቃ ባለቀ ሰዓት የተላከልን። ምክንያቱም እኔ አንድ ነገር አምናለሁ፣ እኛ ከውጭ ሀገር ያለ ሰው ገንዘብ ሲልክ በተለያየ መንገድ ነው የሚልከው። ቤተሰብ አስገቡልኝ ብሎ ነው እና ሁሉ ሰው ደረሰኝ ይልክልኛል እና ሙሉ ዝርዝር ደረሰኝ። በአብዛኛዎቹ እንግዲህ በፍቄ ኖሮ የቲክቶክ ቤት ውስጥ ያሉ ወዳጆች ናቸው። በአንድ ጫራታ ቲሸርት አውጥተን ሟዱ ገነት ከፈረንሳይ ኢሱ ቤት ላይ ቁጭ ብለን ያኔ እንኳን ከመቶ 16 ሺህ ብር በላይ ሰብስበን ወዲያው እያስገቡ ወዲያው ደረሰኝ እያላሉ እንግዲህ ከዛ በተረፈ ቁጭ ብለን እየጠየቅን መጥቶ ያለው ፍቄ ኖሮ የቲክቶክ ቤት ውስጥ ያሉ ቤተሰቦች ናቸው። 80 ሺህ 100 ሺህ እየገባ ደረሰኝ። እያንዳንዷ ሂደት በዝርዝር ነው የገባችው እና እጃችን ላይ ያሉ እነዚህ ሰዎች የገንዘቡ ጥያቄ እኛ አሁን እዚህ ጋር ጀንበሬን የማዳን ጉዳይ እንዴት ነው? አንዳንዴ ለምጣዱ ሲባል አይጥቷን ተዋት ሲባል እስከዛሬ የታገስነው እነዚህ ሰዎች ለጀንበሬ መዳኛ ምክንያት ይሆኗታል። ከእናት በላይ ደግሞ የቀረበ ማን አለ? እሱን ነው ያልኳቸው። እሳቸው እንደውም በአንተ ስም
አንተ በምትቀርበው ሰውና በሌላ አንድ ሰው አካውንቱ ይከፈትና በዛ ይሰብሰብ ሲሉ እኔ ከእናት በላይ ለልጅ የቀረበ የለም ያልኳቸው ቃል ይሄ ነበረ። እናት እያለች እናት ለልጇ እንዲህ ትጨክናለች ብዬ ስለማላስብ እና አሁንም ቢሆን እኔ እንደ ፍቄ ኖሮ ቤተሰብ እዚህ ጋር በግልጽ የምንናገረው በጀንበሬ ጉዳይ የሚሰበሰብ ገንዘብ እውነት ጀንበሬን እያጠፋች እንጂ የሚሄደው እያዳናት አይደለም። ምክንያቱም የተያዘውን ገንዘብ በአግባቡ መጠቀም እየቻሉ አይደለም። እርስ በርሳቸው ጭቅጭቅ ውስጥ ገብተው ነው ዛሬ ጀንበሬን እዚህ እናትየውም በጣም በእሷ መቃብር ላይ ነው ኑሯቸውን ለማሳመር የፈለጉት። አዎ በግፊት እየሆነባቸው ነው። እናትየውም እየተገፉ እንዳሉ ነው የሚሰማኝ። ምክንያቱም እህትየው መሪም እያደረገች ያለችው እየሄደችበት ያለችው መንገድ የራሷን ህይወት ማስተካከል፣ ነገ ኒካ ለማሰብ፣ ትዳር ለመያዝ፣ የእሷን ቤት ለማሟላት ጀንበሬ መዳን አያስፈልጋትም ማለት ነው። ጀንበሬ ዘላለሟን ታማ መኖር ሊኖርባት። አሁንም ገንዘብ እርዱን የሚል ጥያቄ ስታነሳ ጠዋት ስለሰማው በጣም አሞኛል። እርዱን ምን ማለት ነው? 700 ሺህ ብር የሚያክል ይዘው ተንቀሳቅሰው ለአንድ ቀን በአግባቡ በአምቡላንስ መውሰድ ስትችሉ፣ በአውሮፕላን መሄድ ስትችል፣ ጀንበሬ በሚኒባስ ሬሳ እንኳን ክብር አለ። ራስ ወዳድነት ካልሆነ ይሄ ጭካኔ ካልሆነ ጭካኔ ካልሆነ እኔ የምፈራው ነገም ምናልባት እዛው ደሴም ደግሞ ያለውን ሁኔታ አይተው አይ ገንዘቡ ሊያልቅብን ስለሚችል ይዘናት ደግሞ ወደ 4 ሰዓት መንገድ ከደሴ ነው የነሱ የሚኖሩበት በረሃ ላይ ይዘዋት ሄዶ እዛ ፀሐይ ሙቀት ያለበት ቦታ ቁስል ቶሎ አይደለም። ይህ ሁሉ አስረድተናቸዋል። ቁስሏ ይዳን ፕላስቲክ ሰርጀሪ እንዲሰራ እንደው እያለቀስን ነው የለመናቸው። ያ ሁሉ ሰው ከ600 ምናምን ሰው በላይ ተቀምጦ ነው ታሪኩን ሲከታተል የነበሩት ተለምነዋል። መስ ያማል። እውነት የምነግርሽ እኔ ዛሬ ጥሩ ስሜት ውስጥ አይደለም ያለው። የትላንት ሁኔታ ደግሞ በጣም ያስፈራ ነበር። እውነት ለመናገር ሰው እንዴት እንዲህን ያክል ይጨክናል? እንዴት ገንዘብ ሰውን ያድናል እንጂ እንዴት ለሰው መጥፊያ ይሆናል? ከአፉ ነጥቆ የሰጠ ህዝብ ማዳን ሲጥጥ እንዴት የገዛ ቤተሰብ ይሄን ያክል ደፋር ይሆናል? ምቾቱን ይፈልጋል። ብዙ ስቃይና መከራ እኮ አይተናድገናል። እኔ ጀንበሬን ሳያት እህቴ ትዝ ትለኛለች። እግዚአብሔር ይመስገን ዛሬ ቢወጣለች። ታማ ልጅ ሆኜ ነው ማስታውሰው። ወንድሜ ጎረቤት ምን ሲል ሰምቻለሁ በጆሮዬ፣ ለማትድን ዝም ብሎ ቢቀብር ይሻላል ከሚንከራተ ሆስፒታል ከ2 ወር በላይ ተኝቶ እሱ ዛሬ ብሮንካይት አለው። እህቴ ግን ድና ዛሬ ሰው ሆና ቆማለች። ሰው መስዋዕት ይከፍላል እኮ ለማዳን። እኔ ከዛ ቤተሰብ ነው የወጣሁት። መስዋዕት ሰው ይከፍላል። ሆስፒታል ተገኝቶ ያለ አንዳች ያዩት ችግር የለም። ከእውነት ለምን አንዳች ሁሉ ሰው ተረባርቦላቸዋል። ጀንበሬ እድለኛ ስለሆነች እንደነሱ አይደለም። ጀንበሬ እድለኛ ነች። ለምን? ልቧ ቅን ስለሆነ። በ16 ዓመቷ ስደት ወጥታ ቤተሰብ ለመርዳት የሞከረች ልቧ ቅን ነው እንጂ ሙሉ ድምፅ አለ። ጀንበሬ በየጊዜው ፍቄ በእኔ አካውንት አድርገው በፈለቁ አይደለም ያጠፉታል እያለች የታመመች ልጅ በእኔ አካውንት አድርገው ልክልሻለሁ ሙሉ ድምፁ። በእሱ አካውንት ደግሞ ከሆነ ማን ሄዶ ያወጣዋል? እሷ ካልጋ ውላለች፣ ምን ይደረጋል? ከእናት በላይ ደግሞ ማን አለ? ግራ እኮ ነው የሚገባው። አዎ እኔ ምናልባት ይሄ እንደዚህ አይነት ሁኔታ በግለሰብ ደረጃ ሰውን የማመን ሂደቱ የመጨረሻ የለውም። ምክንያቱም ብዙ ታሪኮችን አውቃለሁ፣ በጣም የተለያዩ ሁኔታዎችን አይቻለሁ። ይህን ያክል ግን እናት እህት በዚህ ደረጃ ይጨክናሉ ብዬ አይምሮ መቀበል አልቻለም። ለምን? የምታሳሳ የምታጓጓ ልጅ ሲያየዋት ታሳዝናለች። እኔ አይደለም በሚኒባስ ጭነው ለመውሰድ ሐኪም ቤት ትግባ ባካችሁ ተብሎ ያ ሁሉ ጥረት ተደርጎ የህግ ሰዎች አብረው ሆነው ያ ሁሉ ጥረት ተደርጎ አልፈርምም
بتفلك تموت يميل شكاني لما جمّر يا جيزي بيوتي لا يتشال يؤونات لما ناقر كزي بوهالا جمّر يكوما تنستا هيدا دنا يميلو تسفاينو ينتاكو لمن بنسى وجلي امنتن دي تافاكو سويا يا تشو ما فرما انت اللي قم قالوا من دنو ليلة وتس من دنو ليلة نجت وقت الزابوت عليه من اللي ميعد وقت اسمه الناق دك من سلتشن بلو زور بي بلوات من دنو سلزي اني داك ما تشن نارجنا ان دفكي نوروي بت ام بزو بزو نهيوية كلندن انكلفا تشوناتو لاندور مولو فتنو انا كوما فكي من دنو يالش بيدكي كاو نبيتي نيوديت بتعم بزو نعلمية بتعم بزو لجوج يؤنات زيغا سماتشو مال تراتشو ديك موا زاري هنن فيديو سي ملكات وندي رغاو بدس اندي لاتشو مفلقو ياك ماتشو لسو مدرسي ميقباتشو درجة سايتو درسوا بنياكم جنبري لما دان هير نبت منجد زابير المسكر زابير من كبروسون لإخزابير هون إنه مولو لا مولو يا كم أتشن نار ها كم أتشن بلاي بقول إنه قدر جمل من النار هجوب يا جزن ندى بيتسب بيتوا برون تنان تنا مكر تجوان داردس بك يا زيازة شو تنسوات متوشي جزات شوت هيدو جمبرينغ ستون النار هيدو يا كم إن داردس إن دعانا يا إن جمبر تدان ያጓጓችሁ ገንዘቡ እባካችሁ ተባለ። እንግዲህ ፊት ለፊት ያንን ማለት ስለማይችሉ የካዱት ምንድነው ምንም አይነት ገንዘብ አልተሰበሰበም። እኔ ባንክ ቡካቸውን ልከልሻለሁ ሙሉ ለሙሉ የነበረው አይ ከየትም ሊያመጡ አይችሉም አሜን ሆስፒታልም የተከፈለው ብር ለዛውም ግማሽና ከዛ በላይ በድርጅቱ ባለቤት በሆስፒታሉ ባለቤት መልካም ፍቃድ የተሸፈነ ሆኖ አሪው ግን በተሰበሰበው በመልካም እጆች የተሰበሰበ ብር ነው የተከፈለው ከየትም አንተተው አልከፈሉት እንግዲህ ዚላንድ ወር ያህል ስትቆይ ብዙ ተለፍቷል እግዚአብሔር አሁን የሚጨመርበት ነፍስ በእግዚአብሔር እጅ ነው በሰላም መድረሷ ትልቅ ነገር ነው እኔ እውነት ለመናገር ደሴን በሰላም ትደርሳለሽ ብዬ አላሰብኩም ማሽን ያስፈልጋታል እየተባለ ፈርሙና ትግባ እየተባለ አንፈርምም ብለው ይዘው ሲሄዱ ስጋት ነበር በሰላም መድረሷ ትልቅ ነገር ነው ደሴ ሆስፒታል ወይ በአቅራቢያው ምን አይነት ነገር ይፈጠራል አናውቅ የትላንቱ ከባድ ቀን እስከ ምሽት እንግዲህ ነው 7 ሰዓት ነው የወጣሁት እስከ 8 ሰዓት ከዛ በኋላ እንደቆያችኋለሁ ግን ለሁሉ ይሄንንም ለሚሰማው እናት በልጇ በዚህ ያህል ደረጃ ተጨክናለች እህት በእህቷ ላይ እንዴት አደርጋለች ብሎ ማንንም አይገምትም የኚህ እናት ተግባር ግን የሌሎች እናቶችን የመልካም እናቶችን ስም አያጠለሽም ራሳቸው ናቸው ኃላፊነቱን የሚወስዱት ماشي በጣም ያዘንኩት ምንድነው የኛ ብሶት የኛ በደል ነገ በሌላ ሚዲያ ላይ ዘርመጣለን ስትልህት ይወስ ሰማ አዘን ምክንያቱም አንድ ሰው በእጁ ላይ ገንዘብ ይዞ በማንም ሰው አልተሰበሰበም በጣም ግልጽና ንጹህ አድርገ ምናልሽ ሁሉ ነገር ወደ እናትየው አካውንት ይገባል ተሰበሰበ አንዳች ነገር ሌላ ሰው ሄዶ ያዘዘበት የምትፈልጉትን ተጠቀሙ ያንዳንዱ ድምጽ ማስረጃ ላይ ቪዲዮ አለ ተጠቀሙ ራሳችሁን አትጉዱ አይኔን አመመኝ ቢሉ ሌላ ገንዘብ ተወስዶ ነው ወስዘው ሰባተኛ ፎቅ አሜን ሆስፒታል ያሳከምናቸው ልጆቼ ተራቡ የሚል ነገር አለሱ እኔ ከግሌ ደረሰኝ ልከልሻል ለልጆቻቸው ይላኩላቸው ከኪሴ እንደገና አለ ለምን ሲባል ያ የሚሰበሰበው ገንዘብ ለጀምበሬ ስለሆነ ትናንት ላግግ ጀምበሬን ሆስፒታል ለማስገባት ብር የለንም ያለው አላችሁ ገንዘቡን እንከፍላለን ስንል አንፈር ነው ማለት ነው በቀጥታ ገንዘቡ እየተሰበሰበ ነበር አዎ ነገብ ሚዲያ ላይ ወጥተው ምን እንደሚሉ እንግዲህ ለመስማት ዝግጁ ነው ምክንያቱም ኢትዮጵያ ህዝብ ሚዛናዊ ነው ሚዛን ላይ አስቀምጦ ሁሉን ነገር ግን በቃ መባል ስላለበት አንዳንዴ እናት ስለሆኑ እህት ስለሆኑ ቤተሰብ ስለሆኑ እየተባለ በመስኪን በታማሚ ሰዎች ላይ የሚደረግ በደል እንደው እንደ ሴቶችና ህፃናት ጉዳይ
من ملكات الشواغا لكن من نازوري علي إنه هيد قراصو أنكر ابنه بيوت أنا بمن وربت أجر لا إني يتعامل ليه عندي شجر بيا قاتمه لدرجة اللي يميتش عند نجار من دينه كلمي هكملنا بمن من قدي هكملنا مجمعنا جديتها ينوم يوم كتش على هكملنا بوتا يفلق بيتسبيه أنستو يزول اللي ما تاجي كتشالة بوتا وده كفا هوني تايزو مهيد لمن الناس فلقاتشو ونت الدلون عجينتش نسوم دمساتشو ناس سمتو ما دامت بشل دسيلين تفكدو هونن ميلوث نجر كالة إنيام تملكاتو تشم بن ردو بن سماو دسيلنا مكنياتو بمن مكنيات ميلو إنها اللي يتلفع إنها الجنزب تسبسبو جنبرين ما دان لمن أسفلو الفلقوم لمن ودك فهوني ثاني مستوات فلقو ميلو نقول قلشنا بقونات نمرو بنيا عرداد اندينو بلا مدم دم سلام مانشل هون نميلوت نجر كالة ينيا ميديا كفتنو كدنيا غامن ذات ما يتبقى باتو يا متشانا لميلوت لي موت عتي چلان انيا غن قدامن سلايازنو هون يتبالون فأونا تاوغار عم مساكرا انا كربوالن تلانتنا بيتين بات عم سيوكسونا ببارا بيتي لما وقع أسوأ مكنيات دعمو أونا تاون سلا وقع أشبات شون دهونة أسوأ مستن نعكر لبر بعد تك على يقن أونا نميلوث نعكر كله لما سمعت سكت جونن فتاري يقن يا جنبرين حواتي تاد قل لنا ونلا له بيتي باي ذا واي لاني جاغنا هنج غو بيز لجنج يا درجه شو مطفو نظر يا درجه شو اونا تاوني زاري እንደሌለው በዚህ ዘመን ላይ እነሱ አጠገብ ስላሉ ብላ አይደለም የቆመችው። እኛ እንዴት አድርገን ገንዘቡ እንደምንልክ ስለምታቅ እዛ ቦታ ላይ ስትሄድ አግባብ ባለው ሁኔታ ጀንበሬ እንድትታከም እንድትድን የምታደርገውን ጥረት እነሱ ደግሞ የሚፈልጉት የነበረ ምክንያቱም በጣም ፕሬዠር ነበረ ወደ መንግስት ሆስፒታል ትሄድ የሚል እነሱ እያደረጉ የነበረው ሴታፕ እየሰሩ ደሴን ነው መንግስት ሆስፒታል አዲስ አበባ ላይ ሲገኝ እንደብድ ነው የሆኑት። እኛ ደግሞ አዲስ አበባ ላይ የተፈለገበት ትልቁ ነገር ብዙ ነገሮች ያስፈልጓታል ብቻ መድኃኒቶች እንደ ልብ ማግኘት የሚቻለው በጣም ብዙ ከውጭ ሀገር ያሉ ሰዎች አሁን ረፍት ጊዜ ነው ሰው ብዙ ሰው ይገባል በጣም ብዙ ሰው ቃል እየገባ የነበረው ቫይታሚን የሚያስፈልጓት ነገሮች በሙሉ ይዘን እንገባለን ኢትዮጵያ ውስጥ እንኳን ሊገኙ የማይችሉ መድኃኒቶች ዶክተሮች አሉ ነርሶች አሉ በጣም መልካም መልካም ሰዎች ይዘው ሊሄዱ የህክምና ከለንደን የህክምና ባለሙያ ሙሉ ዶክመንቷን እስኪላኩልኝና እዛ ተሰርቶ ለንደን ላይ ተሰርቶ እሷ የምትሰራበት የህክምና ቦታ ላይ ኤክስትራ የሚያስፈልጋት ነገር ካለ ይሄ ነው ብለን እናመጣለን ነው ተብሎ በጣም ብዙ በቃ ርቀት ያለው ነገር እየተሰራ ነው የነበረው ጀምበሬን ለማዳን ውጭ ሀገር መሄድ አለባት እንኳን ቢባል ሄዳ እንደገና መታከም እንድትችል ለማድረግ እየተሞከረ ነው የነበረው ይሄን ሁሉ ድል ተሰጥቷቸው ይሄ ሁሉ ነገር እየሆነ ጥፋት አጥፍተናል አው ገንዘብ በፍጹም በፍጹም በብቻቸው መሰብሰብ አልነበረበት በሁለት ሰው ተደርጎ መሰብሰብ ነበረበት ያ ጥፋታችን ነው አምነን እናት ናቸው ብለን ስላመንን ከመጀመሪያው ለኔ ቢያሉን ቃል ፍቄ አንተ በምትፈልገው ሰውና አንድ በእኛ ሰው ተደርጎ ይሰብሰብ ሲሉኝ እኔ ከእናት በላይ ማምን የለም ያ ጥፋት ነው እኔ ከዚህ በኋላ እናት አይደለም ራሱ የታመመው ሰው ገንዘቡን ሲያይ አይ በሽት መታከም ይቅርብኝና በዚህ ብር የሆነ ነገር ልስራል ሊል ይችላል የሚል ጥርጣሬ የመጣብኝ በቃ ይሄ ነው እየተሰማኛል ምክንያቱም እናት ሆነው ምንም ከአንድ ሺህ ብር በላይ አካውንት ውስጥ የለም ይሄ መድኃኒት ታዞልኛል ብሎ ሲያለቅሱ እዛው ጋር ነው ሰው ልኬ ብር ተይዞ ሄዶ መድኃኒት ሲገዛላቸው ነበር ምን 500 ምናምን ሺህ ሰበሰብን ብለው ነው እንዴ ሲባል ትናንት ስሰማ ደነገጥኩ ትቀልድ እኮ አይደለም ይሄ ብር የመጣው እኮ ሰዎች ላባቸውን ጠብ አድርገው ያስተሩት ለፍቶ ያገኙትን ገንዘብ ከልጆቻቸው የጣፋጭ ገንዘባቸው ወስደው የሰጡን ሰዎች አሉ ባለፈው ነግሬያቸዋለሁ እነዛ ልጆችስ ጥያቄ እኮ ይጠይቃሉ እኔ ልጄ ጠይቀኛል ጀምበሬ እንዴት ሆነች ብሎ እና ይሄንን ያያየ ይሄንን የመሰለ ሁኔታ ያለ ልጆቻችን ስለ ጀምበሬ እየጠየቁን ባለበት ሁኔታ ኢንቮልቭ እንድናደርግ ካደረጉ በኋላ ድንገት ተነስተው እንደሌባ
በሚኒ ባስ ጭነው መሄድ ለምን እንዳስፈለጋችሁ አልገባኝም። እግዚአብሔር አዋቂ ነው። ጀንበሬ ድና ቆማ መሄድ የምትችልበት ሁኔታ እንዲፈጠር እፈልጋለሁ። ነገር ግን የገንዘብ ጉዳይ በእኛ በኩል ቆሞ ጀንበሬ ከበቂ በላይ ገንዘብ እናቷ እጅ ላይ አለ፣ ዛሬ ማሳከም የሚችሉበት። ምክንያቱም በቀን እንኳን ለአንድ ወር 100 ሺ እንኳን ቢመደብ ከሰባት ወር በላይ ልትታከም ትችላለች። በእርግጠኝነት ጀንበሬን ደሴም ሆነ የትም ቦታ ላይ ሆና መዳን ቆማ መሄድ ያለባት ልጅ ነች። ሕጉ በሚፈቅደው መሰረት ወደኋላ አንልም፣ እንጠይቃቸዋለን። በጀንበሬ ስም የተሰበሰበን ገንዘብ ለሕክምናዋ እንዲሆን ባለሙያ እንዳያት ሐኪም ቤት እንድትገባ ነው። አሁን ደሴ ሆስፒታል በእርግጠኝነት ተሯሩጠናልና ቦታ ታገኛለች። ያ ከሆነ ደግሞ መድኃኒት መግዣ ሁሉ ነገር ከበቂ በላይ እንግዲህ ኢትዮጵያ ውስጥ ያለ ሰው ያውቀዋል። 700 ሺህ አካባቢ ተሰብስቧል። ስለዚህ የገንዘብ ማሰባሰቡ ጉዳይ አሁን 100 በመቶ ይቆማል። በማንኛውም መንገድ ገንዘብ መሰብሰብ የሚባለው ነገር መቆም አለበት። እንደ ሀገርም ኖ ልንለው የሚገባ ነገር አንድን በሽተኛ ይዞ ለሌላ ዓላማ ለሌላ ጉዳይ ከበቂ በላይ አምጡ እያሉ ሰውን ማስጨነቅ አግባብ አይደለም እና ይሄንን ሁኔታ ይሄንን ነገር በቃ ማለት ስላለብን እኔ በቃ ብያለሁ። የጀንበሬ ገንዘብ ማሰባሰብ ከዚህ በኋላ መቀጠል የለበትም። ጀንበሬ ግን ቆማ እንድትሄድ የትኛውን ባለሙያ አቅሙ የሚችለውን እንዲያደርግላት ማጸናል። ትናንትና በነበረ ጉዳይ ላይ አዲስ አበባ ላይ የነበሩ የህግ አካላት በጣም ብዙ ጥረዋል። ያው ቤተሰብ ካልፈረመ ምንም ማድረግ ስላልተቻለ እንጂ ሆስፒታል ሁሉ ይዘው ሄደዋል። ያ ሁሉ ትልቅ ለእኔ ትልቅ ነገር፣ አንድን ወገን ለማዳን አንድን እህት ለመርዳት ያ ሁሉ ሰው ሲሯሯጥ ሲረባረብ ሳይ እግዚአብሔር የእውነት ላከብራቸው ነው የምፈልገው። እነዛ ሁሉ የህግ አካላት ጀንበሬን ለማዳን ሲሮጡ፣ ያው እናት ብትጨክም እናት አልፈረምም ብላ ብትጨክንም ለምን እንደሆነ በማናውቅ ሁኔታ በደረቅ ሌሊት ያን ሁሉ መንገድ እንድትሄድ ብታደርግም የነበሩ የህግ አካላት ግን ሩጫቸው ጀንበሬን ለማዳን ጀንበሬን ህክምና እንድታገኝ ለማድረግ የተደረገበት መንገድ ትልቅ ነገር ነው እና ሁሉን ማመስገን እፈልጋለሁ። ከዛ በተረፈ ግን እንደ ፍቄ ኖሮ ቤተሰብ ሁላችሁ ስትሰሩ የነበራችሁ ሰዎች፣ ስታግዙ የነበራችሁ ጀንበሬ ላይ ሁሉን ስታደርጉ የነበራችሁ ሰዎች የአቅማችሁ አርጋችኋል። ከአቅም በላይ ምንም መሆን ስለማይችል ራሳችሁን ጀግኖች ስለሆናችሁ ራሳችሁን አመስግናችሁ ቀጣይ የሆኑ ሌሎች ልናድናቸው ሌሎች ልንደርስላቸው የሚገቡ ወገኖችን አግባብ ባለው ስርዓት ባለው ከዚህኛው ስህተት ተምረን ደግሞ ነገ ሌላ የተስተካከለ ምክንያቱም የሰው ልጅ ገንዘብን ባየ ቁጥር ባህሪው እየተለወጠ ስለሚመጣ ከዚህ በኋላ እንደ ድርጅታዊ አካሄድ ልንሄድ ህጋዊነታችንን የያዘ መንገድ ይዘን ሊታከም የፈለገ ሰው ሲመጣ በድርጅት ደረጃ ገንዘብ ተሰብስቦ ቋቱ ሌላ ሆኖ ከቤተሰብም ከምንም የራቀ ያ ሰው ታክሞ ከዳነ ሊድን የሚችልበት እስከ መጨረሻው መጓዝ፣ ክትትል የሚያስፈልገው ማድረግ፣ እግዚአብሔር ደግሞ ወደሱ ከጠራ ሌላ ቀጣይ ታማሚ ቀጣይ ስቃይ ላይ ያለ ሰው እንዲታከምበት የሚደረግበትን ሲስተም ዘርግተን ገንዘቡ በፍጹም ከቤተሰብ ጋር ግንኙነት የሌለው ወይም ደግሞ በዛ ሰው የተሰበሰበ ገንዘብ ከዛ በኋላ ለሌላ ጉዳይ የሚውል ሌላ ቤተሰብን ሌላ ነገር ማስተዳደር የሚያደርግ ሳይሆን ለታመመ ሰው የተሰበሰበ ገንዘብ፣ ያ ሰው ህይወቱ ከቀጠለ መልካም፣ እግዚአብሔር ግን ከጠራው ወደ እሱ መንገድ ከሄደ ሌላ ታማሚ ደግሞ እንዲድንበት የሚደረግበትን ሌሎች መልካም ስራ የሚሰሩ ድርጅቶችን መርዳት ነው በዛ ገንዘብ እንጂ ወደ ቤተሰብ እንደ ውርስ የሚተላለፍ ነገር እንዳይሆን፣ ይሄ አቋማችንም ነው። ከዚህ በፊትም የነበረን አቋም ነው። ግን በቤተሰብ አካውንት ከተሰበሰበ በኋላ አይ ይሄ ጉዳይ እንዲህ ነው እናንተ ይህን እያደረጋችሁ ያላችሁ ብሎ ሰጣ ገባ ውስጥ መግባት ስለማንፈልግ ነው። ይህንን ነው የምለው። እግዚአብሔር ያክብርልኝ መስዬ፣ ለሁለተኛ ጊዜ እድሉን ሰጠሽ ይህንን ነገር እንዳስተላለፍ ስላደረች ከልብ ከልብ ነው የማመሰግነው። ምክንያቱም ቀላል ነገር አይደለም። በዚህ ሰዓት ላይ ድምፃችንን ማሰማት መቻል ህዝብ እንዲሰማው ህዝብ እንዲያውቀው ማድረግ እያንዳንዱ ሰው ጥንቃቄ ያስፈልገዋል። ስንረዳ ስናግዝ ስሜታዊ ብቻ ሆነናል። የምንረዳው ሰው እስከ መጨረሻው የት ድረስ ነው የሚሄደው ብለን ማሰብ አለብን።
ጀንበሬ የዛ ምሳሌ የሆነችው። እስከ መጨረሻው ባንከታል ከሆስፒታል ይዘዋት ሲወጡ ሰው ባንልክ እዛ ጋር ሰው ባይኖር ኖሮ የከፋም ነገር ይመጣ ነበር። አንዳንዴ ቤተሰብ ስለሆነ አጠገብ ያለው ተብሎ ችላ ላይ ገንዘብ ብቻ ደርተን ዞር አለበት። በዛ ገንዘብ የበለጠ ያን ሰው ልንጎዳው እንችላለን። መንቀሳቀስ የማይችል በራሱ ጉልበት የሌለው ሰው በሱ ስም በተሰበሰበ ገንዘብ ሌላ ጉልበተኛ። ምክንያቱም ትናንት ሹፌሩ ሲለን የነበረው እህትየው በቢሏ እያስፈራራችኝ ነው ማቆም አልችልም እያለ። እውነት ነው ግን አመንከው? ማመን ብቻ ነው የምችለው። ለምንድን ነው ማመን የምችለው? ሹፌሩ ያን ያክለው ሊዋሽ አይችልም። አግሬሲቭሊ ልጅቷ ያንን ከማድረግ ወደኋላ ትላለች ብዬ አላስብም። ለምን እየሄደችበት ያለችው መንገድ ይሄ ሰይጣናዊ የሆነ መንገድ በህይወቷ ላይ ያን ያክል ጨክ። እኔ የእናትየው አቅም አይደለም እዛ ላይ ያለሁት፣ እናትየውንም ጉልበታ በቃ በኃይል እያስገደደቻቸው እንደሆነ ነው የተረዳሁት። ስለዚህ አሁንም ቢሆን በጀንበሬ ጉዳይ ላይ ዝም አንልም። የፈለገው ነገር ቢመጣ ደሴም ላይ የሁኔትን ቦታ ላይ ባለ በህግ ሰዎችም ቢሆን እንጠይቃለን። እጃቸው ላይ የያዙት ገንዘብ በአግባቡ ነግሬያቸዋለሁ። ከዚህ በፊትም ኦዲት ተደርጎ ተሰርቶ ምን ወጣ ምን ገባ ተብሎ በአግባቡ ለህክምና እንዲሁ የተሰበሰበ ገንዘብ ነው። አሁንም ወደኋላ ስለሄደች ደሴ ስለሄዱ የሚቆማል። ደሴ ውስጥ የህግ ሰዎች አሉ፣ የእውነት ሰዎች አሉ። የመጡበት አካባቢ ለቃላቸው ታማኝ የሆኑ ሰው ስለዚህ በሀገር ሽማግሌ በህግም መጠየቃችን አይቀርም። በጀንበሬ የተሰበሰበ ገንዘብ ጀንበሬ ታክማ ድና ብትቆም እንኳን ሰርግ ማድረጊያ ነው እያለቻቸው፣ ይሄ ድምፅ ማስረጃ ልሳን ጀንበሬ በቃሏ የተናገረችው ለሰርጌ ነው ፍቄ፣ ይሄ ገንዘብ በእኔ ይሰብሰብ እያለች። ስለዚህ ህልሟን ሊበሉ አይገባም። ገንዘብ ነው የነሱ እዛ ሶሻል ሚዲያ ላይ አሁን እኛ የተሰበሰብ ነው ገንዘብ ሰብስበን ጀንበሬን ለማዳን ሌላ ዓላማ አለበት። እነሱ ማድረግ ያልቻሉትን እንደ ቤተሰብ የሌላቸው ገንዘብ ነው መሰብሰብ ይቻላል። ገንዘቡን የሰበሰብ ነው ግን ለግል ፍላጎት አይደለም። ገንዘቡ የተሰበሰበው ለጀንበሬ እኛና እነሱን ያገናኘችን ጀንበሬ ነች። አሁንም ማስታመን፣ መታገዝ፣ ባለሙያ ተቀጥሮ መዳን የምትችልበት ነገር እንዲደረግ ደሴ ላይ ያሉ በበጎ አድራጎት ስራ ላይ የተሰማ በመልካም ነገር ላይ ያሉ ገንዘብ መሰብሰብ አይደለም። ያላትን ገንዘብ በአግባቡ ለሕክምናዋ በአግባቡ ለጀንበሬ እንዲውል የመጠየቅ መብት ይዘው እንዲሄደው እንዲጠይቁ። የታለ በጀንበሬ ስም የተሰበሰበው ገንዘብ? ዝም ብሎ ነገም ደግሞ ሌላ ሚዲያ ላይ ተወጥቶ ገንዘብ ለጀንበሬ ተብሎ አዲስ ያላወቀ ሰው ዝም ብሎ ለነሱ ብቻ መተዳደሪያ እንዲሆን እንዲሰበሰባል። ይሄ ደግሞ በቃ መባል ያለበት ነገር ነው። ይሄ ነው ይሄ የመጨረሻ መልዕክቴ። መስዬ ከልብ አመሰግናለሁ። እኔም እጅግ በጣም ከልብ አመሰግናለሁ አንተንም፣ እንዲሁም ደግሞ በተለያየ ዓለም ክፍል ላይ ሆነው ለበጎ ስራ የሰው ነፍስ ለማዳን ሲጥሩ እንቅልፍ ሲያጡ ከላባቸው ላይ ቆንጥረው ሲሰጡ ለነበሩ ሁሉ ልባዊ ምስጋናዬን ነው የማቀርበው። እንደው ይሄ መረዳዳታችን፣ መተባበራችን፣ መተጋገዛችንን የሚሸረሽሩ እንዲህ አይነት ነገሮች እንዳይኖሩ ምኞቴ ነው። እጅግ በጣም ከልብ አመሰግናለሁ ፍቄ፣ እግዚአብሔር ያክብርልኝ። ያሳየኸው ነገር ቀላል ነገር አይደለም። በአንተ ጥንካሬ ብዙዎች በርትተዋል። አንተ ደግሞ ስታዝን ስትሰበር ብዙዎች አዝነዋልና በእውነት በጣም አመሰግናለሁ። ያ ሁሉ ለእውነት በመቆምህና የአንዲትን ሴት ነፍስ ለማዳን በመጣረህ ነው። እግዚአብሔር ጀንበርን የሚጠብቃት ስለ እሷ የተሻለ ነገር ለመስማት ያው አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሶ የደውል ምልክቷን ይጫሉ። ውዴታውን ለመግለጽ ላይክ፣ ሀሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።